سلام تناست لن يتكبرش تامل كاتو تشاتشن عندما سنبتاتشو يه سامن تايو يه فنوتا information communication technology program اتشنو تامل كاتو تشاتشن لألتو يتلا يو مسانا دوشن ازغاش تنال تاديا بكرا منت ورين نانت من نادر سوزغيش تاتشن تليكوم مرجع ننال يه تليكوم مرجع وشن دمو راحل مولات اندم يكتلو تاقربو لنالج عبرن نكتتل يا سامنتون يا تيليكوم مرجع دمي كتلا أقرب الله. إتيو تيليكوم كدبو بيروش بيرس بوش نهز بوش كلل كامي جنيو يز أتتا ماسك برنا يفتح حالات قرب تيليكوم مسارة المطلي بمدر سوق داتو تشنا يا تيليكوم ماج بربر ونجلن بمكلا كل زريا بهاسا كتما يجن زابي ماسك بج أمرك هذا مركون إتيو تيليكومنا يدبو بيروش بيرسبوتشنا هزبوتش كللاوي منجس بغارا يزدگاجوت سيهون يكللو كفتنيا حلافيوتش يزوننا يوردا مراروتش تاگين توبتال يوانجلنيوتشن يمرمرا سند بطرات بمازدگاجت تاگبيونم وساني لما ستت يغنزاوي مركو أسفل لاجين دهونا يكللون منجس بموكل مركون يمروت يدبو بيروش بيرسبوتشنا هزبوتش كلل بوليس كوميشن كوميشنر فساغا غررو غلصوال يا تيليكوم زرفو باغريتو هولنتناو ادغت لاي كفتنيا درشا يالو مهونون يتناغاروت كوميشنرو فرد بيتوچ يوطو اواجوچن مسرات ادرغو يبونجلو فصاميوچ لاي تگبيون وساني مسطت اندالباچاو تقموال بمركو لاي يتگنيوت يا ايتيو تيليكوم كوربوريت كوميونيكيشن حلافيو اتو عبد الرحيم محمد በቴሌኮም ማጭበርበር አጠቃላይ ገጽታ በቴሌኮም መሰረተ ልማት የደረሱ ጉዳቶችንና በተከናወኑ ተግባራት ዙሪያ ገለጻ አድርገዋል። አቶ አብዱራሂም እንዳሉት በ2008 በጀት ዓመት በቴሌኮም መሰረተ ልማት ላይ በሁሉም ክልሎች 884 ታዳጋዎች ደርሰዋል። የቴሌኮም ማጭበርበር ወንጀልን በሀገሪቱ ሁለንተናዊ እንቅስቃሴ ላይ ተጽዕኖ ያደረሰ መሆኑን የተናገሩት ሐላፊው ለሀገር ደህንነትም ስጋት በመሆኑ እያንዳንዱ ግለሰብ ወንጀሉን ሊከላከል እንደሚገባም አሳስበዋል። በውይይት መድረኩ ላይ ለቴሌኮም ማጭበርበር የሚውሉ መሳሪያዎች ውስብስብነት ወንጀሉን ለመከላከል ትልቅ ፈተናዎች መሆናቸውን ተገልጿል። የግንዛቤ ማስጨበጫውን መሰረት በማድረግ ተሳታፊዎቹ ጥያቄና አስተያየታቸውን አቅርበው የኢትዮ ቴሌኮምና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የስራ ኃላፊዎች ምላሽ ሰጥተውባቸዋል። ተመልካቾቻችን ለሳምንቱ የነበረን የቴሌኮም መረጃ ይህን ይመስል ነበር። ከቀሪ መሰናዶቻችን ጋር ጥሩ ጊዜ። በተከታይነት ወደ እናንተ እናደርሰው ዝግጅታችን ደግሞ ቴሌኮም በእድገት ጎዳና ይሰኛል። በዚህ ዝግጅታችን ለዕለቱ ትኩረት አድርገን የምናቀርበው በደቡብ ምዕራብ ሪጅን የሚካሄደው የቴሌኮም ማስፋፊያ ፕሮጀክት ምን አይነት ገጽታ ይዟል? የዜጎችን ተጠቃሚነትም እንዳሳለን። የኒው ቴሌኮሙኒኬሽን የዛሬው ኢትዮ ቴሌኮም አገልግሎት መስጠት የጀመረው በቴሌግራፍና በቴሌግራም መስመር ዝርጋታ ነበር። ግልጋሎቱ ከአንድ ክፍለ ዘመን በላይ ቢያስቆጥርም የድሜውን ያህል ሳይዘምን በጥራትና በተደራሽነት ማነቆ እንደተያዘ ባለበት ሲረግጥ ቆይቷል። ኢትዮ ቴሌኮም ከ2003 ዓመተ ምህረት ጀምሮ በአዲስ አደረጃጀት የነበሩትን ማነቆች ለመፍታት የሚያስችል አቅም በመገንባት ሀገራዊ የማስፋፊያና የማሻሻያ ስራዎችን ነድፎ ተግባራዊ ያደረገ ይገኛል። በዚህም የሀገራችን የቴሌኮም ኢንዱስትሪ አንድ እርምጃ ወደፊት እንዲጓዝ መሰረት እየጣለ ነው። ድሮ ሩቅ ሀገር ላለው ዘመድ ስልክ ለመደወል አንድ ሰው ከፈለገ በበቅሎ ተጓጉቶ በእግሩ መጥቶ እዚህ ከተማ ውስጥ ነው ደውሎ የሚሄደው። አሁን ዛሬ ግን ቤቱ ያለ ስልክ ይደርስለታል። ቤቱ ያለ ይደውላል። አገልግሎቱ በጣም ሰፋ ያለ ነገር ነው ያለ። ጥቅሙም ጥሩ ነው። ቴክኖሎጂ በጣም ተስፋፍቷል። ዛሬ ብዙ ጥቅም ያገኛል። ቀደም ሲል ረጅም ርቀት ሄደ በብዙ ልፋት በብዙ እንግልት ሊገኙ የነበሩ አገልግሎቶችን በቅርበት በአንድ ማዕከል የማግኘቱ ሁኔታ አሁን እጅግ በጣም አስደሳች ነው። ከዚህም ጋር ያው እድገትን ለማፋጠን ስራን ለማቀላጠፍ
ዓለም አሁን የደረሰበት ቴክኖሎጂ ምን ደረጃ ላይ ነው የሚለው ነገር ለማወቅ እጅግ በጣም ብዙ አድቫንቴጅ እና ብዙ ጥቅሞችን ያያየን ያለንበት ሁኔታ ነው። ታይ ቻንግነን ዋልከን ታመጂ ከከን ታመጂ ተቋት ድሮ አይደለም በገንዘብህ ገስተ የራስ አድርገህ መጠቀም ይቀርና ኮረዳ ወረዳ ተጉዘ ጋምቤላ ቴሌ ሄደ ገና ወረፋ ይዘ ትደውላለህ እንዲህም ለፍተ ወይ ታገኛለህ ወይ ታጣለህ። አሁን ግን ከቤት ስልክ ጀምሮ እስከ ተንቀሳቃሽ እጅ ስልክ ድረስ ማግኘት እየተቻለ ነው። ምን ቾጓምንና ተንደናጓለም ከፍተኛ የቡና ምርት ከሚሰበሰብባቸው ስፍራዎች መሃል የጅማ ቦንጋና ኢሉ አባቦራ አካባቢዎች በግንባር ቀደም ተጠቃሾች ናቸው። በእነዚህ አካባቢዎች ያለውን የቡና ጥራት በቀጥታ ለዓለም ገበያ ከማስተዋወቅ ጀምሮ በየቀኑ እስከሚከናወነው የቡና የዕለት ዋጋ ድረስ የኢትዮ ቴሌኮም ውጤቶች የሚጫወቱት ሚና የጎላ ነው። ቡነ ጀለታ አይገቲ ቡና ዋን ሀደተውል አዲስ አበባ ዳዋን ገባራው አደውል አሁን ቡናችንን እየለቀምን እንኳን የዛሬ ቡና ዋጋ ስንት እንደዋለ እናውቃለን ምክንያቱም ስልካችን በጃችን ነውና ወንዲኑ ባሊካ የነበረው የገበያ ስርዓት በጣም የተንዛዛና ውጣውረድ የበዛበት ነበር። በአሁን ሰዓት ግን ኢትዮ ቴሌኮም በፈጠረልን ምቹ የግብይት ሰንሰለት አርሶ አደሩም ይሁን አቅራቢው ከቤቱ ሳይወጣ ለብዙ ወጪ ሳይዳረግ በቀላሉ ምርቱን የመሸጥ የመለወጥ ሰንሰለቱ ተፈጥሮለታል። አሁን በዚህ የግብይት ሲስተም ውስጥ ደላላ ያለው ሚና ዜሮ ነው ማለት ይቻላል። ኦንላይን ምናያቸው ቡናችን አድቨርታይዝመንት ኢትዮ ቴሌኮምን ምክንያት በማድረግ ያው እናቀርባቸው ነገሮች አሉ። ያው እንዳያችሁት አሁን እነዚህ ከዚህ በፊት በአድቨርታይዝመንት በኦንላይን የተከታተሉትን ነገር ሪል የሆነውን ነገር ለማግኘት ነው እዚህ ድረስ መጣው። አንዳንድ ነገሮችን ለማየት የሞከሩት በዚህ ፕሮግራማችን ደግሞ ትኩረት አድርገን ዛሬ ወደ እናንተ እናቀርበው የኮምፒውተር ወንጀል አዋጅን እንዳሳለን። ምን ምን ጉዳዮች ላይ ትኩረት ያደርጋል? አደጋዎችስ? መወሰድ ያለባቸው መፍትሄዎች? ሌሎችንም ይዳስሳል። መልካም ቆይታ። የኢንፎርሜሽን ኮሙኒኬሽን ቴክኖሎጂና ሌሎች የቴክኖሎጂ ውጤቶች መስፋፋት የሰው ልጆችን የዕለት ከዕለት እንቅስቃሴ በእነዚህ ቴክኖሎጂዎች ጥገኛ እንዲሆን አድርገውታል። በማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ከግለሰብ እስከ ተቋም ከተቋም እስከ መንግስት መስሪያ ቤቶች የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ በዚህ ዘመን ወሳኝ ሚና ይጫወታል። ከቴክኖሎጂ እድገት ጎን ለጎን የወንጀሎች መስፋፋትና ረቂቅ መሆን የዘርፉ ፈተናዎች ናቸው። አዲስና ነባር ወንጀሎች ውስብስብና አስቸጋሪ በሆነ መንገዶች ከሚፈጸምባቸው መካከል ደግሞ የኮምፒውተር ቴክኖሎጂ ውጤቶች ይገኙበታል። እነዚህ ወንጀሎች የቴክኖሎጂን ተደራሽነት ተከትሎ በሀገራችን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንዲሁም በግለሰቦች ላይ ሳይቀር ጉዳት እያደረሱ ይገኛሉ። ይህን ወንጀል መከላከል የሚያስችል ጠንካራና የወንጀሉን ስብስብነት ግምት ውስጥ ያስገባ የህግ ማዕቀፍ አለመኖሩ ዋነኛ ችግር መሆኑን በመረዳት በሀገራችን የኮምፒውተር ወንጀል አዋጅ ማዘጋጀት አስፈልጓል። ከዚህ በፊት የነበረው ህጎች በበቂ ሁኔታ የኮምፒውተር ወንጀልን አድሬስ የሚያደርጉ ወይ ደግሞ የሚሸፍኑ ሆኖ አልተገኘም። እነሱ ላይ ያሉ ክፍተቶችን ከመሙላት አንጻር ህጉ ሊወጣችሁ የኮምፒውተር ወንጀል አዋጅ ውጤታማ እንዲሆን ለማስቻል ዓለም አቀፍ የህግ ተሞክሮዎች ታይተውበታል። ከነዚህ ውስጥም የአፍሪካ ህብረት የሳይበር ደህንነት ረቂቅ ስምምነት 2011፣ የአውሮፓ ህብረት የሳይበር ወንጀል ስምምነት 2002፣ የዓለም አቀፍ የቴሌኮሙኒኬሽን ህብረት የሳይበር ወንጀል ሞዴል ህግ 2010፣ የምዕራብ እስያ ሀገሮች የኢኮኖሚና ማህበራዊ ኮሚሽን የሳይበር ወንጀል ሞዴል ህግ 2002፣ የቡድን 8 የኮምፒውተር ወንጀል መከላከል መርሆች 1997 እና ዓለም አቀፍ የሳይበር ደህንነትና የሳይበር ወንጀል ረቂቅ ፕሮቶኮል 2009 ይገኙበታል።
በኮምፒውተር ወንጀል አዋጅ ላይ ከፍተኛ የወንጀል አይነቶች ተለይተው ተዘርዝረዋል። ከነዚህም ውስጥ ዋና ዋናዎቹ የኮምፒውተር ህገወጥ የዳታ ጠለፋ፣ በኮምፒውተር ስርዓት ላይ ጣልቃ መግባት፣ በሰዎች ነጻነትና ክብር ላይ የሚፈጸም የኮምፒውተር ወንጀሎች፣ በኮምፒውተር አማካኝነት የሚፈጸም የማታለል ወንጀል፣ በህዝብ ደህንነት ላይ የሚፈጸም የኮምፒውተር ወንጀል፣ የቴሌኮም መሰረተ ልማትን በመጠቀም የሚፈጸም ወንጀልና የኮምፒውተር ዳታን ወደ ሐሰት መለወጥ ይገኙበታል። ይዘትን የተመለከቱ ወንጀሎችን ድርጊቶችን ወንጀል የማድረግ ነገሮች ኮምፒውተር ወንጀል እንላቸዋለን። ህገወጥ ደራሽነት እንላለ፣ ጣልቃ ገብነት እንላለ፣ ዳታ ላይ ጉዳት ማድረስ እንላቸው ነገሮች አሉ። እነዚህን ኢላማ አድርገ የሚፈጸሙ ወንጀሎች ናቸው። የሰዎችን ክብርና መልካምትና አላግባብ የሆኑ የሐሰተኛ መረጃዎችን ከመሰራጨት እነዚህ ጋር ተያይዟል ጉዳዮችን ወንጀል ተደርገው ተቀምጧል። ቅጣቱ ይለያያል። ከፍተኛው በአዋጅ የተመለከተው ቅጣት 25 ዓመት ነው። የኮምፒውተር ወንጀላዎች ህግ መውጣት ባንድ በኩል መንግስትና ህዝብ ከኮምፒውተር ስርዓት አገልግሎት የሚያገኙትን ጥቅም በተቻለ መጠን ያለምንም መንከን ማግኘት እንዲችሉና በተለይም የቁልፍ መሰረተ ልማቶችን ደህንነት በአግባቡ ለማስጠበቅና ወንጀለኞች ተገቢውን የህግ ቅጣት እንዲያገኙ ለማስቻል ነው። ሪፖርት አይደረጉም። ኢቭን በቀደም ብሎ በነበረው የወንጀለኛ ህግ ላይ በትንሹም ቢሆን ጉዳዩ ተደንግጎ ይገኛል። ግን ካለማወቅ የተነሳ ወንጀሎች ሪፖርት አይደረጉም ነበር። አሁን ግን ህጉ በግልጽ ወጥቷል። ሰዎች እንዲያውቁት እየተሰራ ነው ያለው። እሱን አውቀው ሪፖርት በማድረግ ከሚደርስባቸው ጉዳት ማገገም የሚያስችላቸው ስራዎች እንዲሰሩ ያስችላል። ፕላስ ደግሞ ሊደርሱ የሚችሉ ማናቸውም የኢኮኖሚ የግለሰብ መረጃ ላይ ጥቃት ሊደርሱ የሚችሉ ጥቃቶችን አጠቃላይ በኢኮኖሚ ማህበራዊ ጉዳዮች ላይ ፖለቲካዊ ጉዳዮች ላይ ሊደርሱ የሚችሉ ችግሮችን መቅረፍ የሚያስችሉ ስራዎች እንዲሰራ ያስችላል። ለኮምፒውተር ወንጀል አዋጅ ህግ ተፈጻሚነትም ሁሉም ባለድርሻ አካላት በቅንጅት መስራት ይጠበቅባቸዋል። ዛሬ መላ እንቅስቃሴያችን ከቴሌኮም ከቴክኖሎጂ ጋር እጅግ የተሳሰረ ነው። በተለይም ደግሞ ዋና ዋና በሚባሉ የአገልግሎት መስጫ ቦታዎች ላይ ዘርፉ ጉልህ አስተዋጽኦን እያበረከተ ይገኛል። በዚህ የምንሻገረው ወደ ICT ሀገር አቀፍና ዓለም አቀፍ ወደ ተባለው ፕሮግራማችን ነው። መከላከል ላይ ላተኮረው የሀገራችን የጤና ፖሊሲ ትግበራ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ወሳኝ ድርሻ እንዳለው ይታመናል። የጤናው ዘርፍ በተፈለገው ፍጥነትና የጥራት ደረጃ ያድግ ዘንድ በመስኩ አዳዲስ ሶፍትዌሮች ለምተዋል። ቴሌኤጁኬሽን፣ ቴሌሜዲሲን፣ የመረጃ መቀበያ ማዕከላትና ሌሎችም በመስኩ የለሙ አዳዲስ መተግበሪያዎች ማለትም አፕሊኬሽኖች ናቸው። ጤና ኬር በሚንለው ስም ውስጥ የተለያዩ ሞዱሎች እና የተለያዩ አፕሊኬሽኖች ዴቨሎፕ ያደርጋል። እነዚህ አፕሊኬሽኖች ሁሉም አንድ ላይ ኢንቴግሬትድ ሆነው አንድ ስራ የሚሰሩ ናቸው። ከጤና ጥበቃ ሚኒስቴር ጋር እና ከክልሎች ጋር በመሆን የኤሌክትሮኒክ መረጃዎችን መያዣ አፕሊኬሽኖች ብዙ ዴቨሎፕ አድርገናል። ቴሌሜዲሲን በሚል የሚታወቀው ሶፍትዌር በአንድ ጊዜ ከ10 በላይ ጤና ነክ አገልግሎቶችን ይሰጣል። በተለይም የሰው ኃይልን ቆጥቦ ስራዎች በውስን ጊዜ እንዲፈጸሙ ያስቻለ ነው። ቴሌሜዲሲን ይሄ የጤና ካርድ ምንድነው የሚጠቅመው? ሞስትሊ ሪፈራል ለምንለው ሁሉንም ያረጉትን ክትትል በዚህ ውስጥ ስቶር አድርጎ ስለዚህ ሲሄድ ምንም ዶክተሩ ጀስት ሪፈራል እንደሚያስፈልገ ይቻል መጻፍ ያለበት። ብዙ አይነት ሶፍትዌሮ ዛሬ ጥቂት አመታቶች ውስጥ አሁንም እየፈጠረ ነው። ጠቅላላው ሶፍትዌሩ በሙሉ ጤና ኬር እንለዋለን። ያው ኢትዮጵያንም ስም እንዲይዝ ብለን ጤና ኬር ብለናል። ብዙዎች ሶፍትዌሮች ውስጥ አሉ። ቴሌኤጁኬሽን እንደ ሌሎቹ የመማር ማስተማር ሂደቶች በጤና ሳይንስ ትምህርት አገልግሎት ላይ ያለ ሶፍትዌር ነው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ሶፍትዌሩ ከፍተኛ አገልግሎት እየሰጠ ነው። ላብነትም እንደ ፓቶሎጂ ባሉ የሙራን ጥረት ባለባቸው የትምህርት መስኮች በቴሌኤጁኬሽን የፕላዝማ ስርጭት ከሌሎች የጤና ሳይንስ ኮሌጆች ጋር የማስተማር ስራዎች ይከናወንበታል። የደብረ ማርቆስ ዩኒቨርሲቲ የሕክምና ትምህርት ክፍል የአገልግሎቱ ተጠቃሚ ከሆኑት መካከል ይጠቀሳል።
የመገናኛ መረጃ የቴክኖሎጂ አንድምጃ እዚህ ይምጡ ቢባል ጊዜ ሁኔታ አለ፣ የሪሶርስም ጉዳይ አለ፣ የበጀት ኢሹ አለ። ስለዚህ እነዛ ነገሮች ቀንሷል። አስተማሪዎች የገቡን ስፔሻሊቲዎች አሉ። ለምሳሌ ፓቶሎጂ የለም እዚህ ደረባችን ዩኒቨርሲቲ ውስጥ እና ከፓውሎስ ፓቶሎጂ ስፔሻሊስት በተማሪዎቻችን በመናገሮቻችን ክላስ ዘጠላለ ሌክቸር ዩኒቨርሲቲዎቻችን በአጠቃላይ 28 የሜዲካል ኮሌጆች አሉ። ከነዚህ 28 ሜዲካል ኮሌጆች 13ቱ ሬላቲቭሊ አዲስ ብለን የምንጠራቸው ዩኒቨርሲቲዎች በቪዲዮ ኮንፈረንስ ሰርቪስ አገናኝተናቸዋል። ስለዚህ እነዚህ ዩኒቨርሲቲዎች ሰርቪስ ማግኘት የማይችልባቸው መምህር የሌላቸው ኮርሶች ካሉ ከቅዱስ ጳውሎስ ካሉ መምህራን ጋር በመተባበር እያስተማርን ያለ። እንዲህ እንደ ሰሞኑ ያጣዳፊ ተውከትና ተቅማጥ ማለትም አተትና ሌሎች ወረርሽኞች ሲከሰቱ አዲሱ የጤና መረጃ መቀበያ ማዕከል ፍቱን ሶፍትዌር ነው። በመላው ሀገሪቱ የሚገኙ ከ16000 በላይ የጤና ኤክስቴንሽን ባለሙያዎች በዚህ አፕሊኬሽን አማካኝነት መረጃዎች ይሰበስባሉ። በተዘጋጀው የነጻ መደወያ መስመር የተሰበሰበው የጤና መረጃ ወደ ውሳኔ ሰጪ አካላት ይላክና የመፍትሄ እርምጃዎች ይወሰድበታል። ይህም ቀድሞ በስማ በለው ሲከናወን የነበረውን ኋላ ቀር አሰራር ከመሰረቱ ቀይሮታል። ሲስተሙ ጠቅላላ በአማርኛ፣ በትግርኛ፣ በኦሮምኛ እና በሶማሊኛ ተተርጉሟል። ጤና ኤክስቴንሽን ሰራተኞች በዛ ሲስተም ተጠቅመው የሚያስፈልገውን መረጃ ለጤና ጣቢያውና ለወረዳው መረጃው እንዲደርስ የጠረጠሩትን በሽታዎች ያስተላልፋሉ ማለት ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ኢትዮ ቴሌኮም የሀገሪቱን እድገትና ትራንስፎርሜሽን እቅድ ለማሳካት ሌት ተቀን እየተጉ ነው። በሕክምናው ዘርፍም ከመከላከል እስከ ማስተማር የሚሰራባቸውን ሶፍትዌሮች አብልጽጎ ተደራሽ አድርጓል። ኢትዮ ቴሌኮም ይሄ ነው ብሎ ሊገመት የሚችላለን በጣም ሰፋፊ እርዳታዎች እያደረገልን ያለው ትራንስፎርሜሽን አጀንዳው ኢትዮጵያ ሚድል ኢንካም ካንትሪ ስትሆን ምን መድረስ አለባት የሚለው በሐሳብ ደረጃ ተሰርቷል። ይሄንን ሐሳብ ወደ ኡን ለማድረግ ቴክኖሎጂን ካልያዝን በምንም ፊልድ በጤና ብቻ አይደለም በምንም ፊልድ ቴክኖሎጂ ካልያዝን ልንደርስ አንችልም። ለነዚህና ለሌሎች የዘርፉ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ተግበራዎች የመገናኛና ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ሚኒስቴርና ኢትዮ ቴሌኮም ከጤና ጥበቃ ሚኒስቴር ጋር በጋራ በቅንጅት ተንቀሳቅሰዋል። የመገናኛ መረጃ ቴክኖሎጂ አንድምጃ የተከበራችሁ ተመልካቾቻችን ለሌሊቱ የተያዙት መሰናዶዎች እነዚህን ይመስሉ ነበር። እንግዲህ የቀረን አንድ ፕሮግራም ብቻ ነው፣ እሱም ይመልሱ ይሸለሙ ይሰኛል። በባለፈው ሳምንት ይመልሱ ይሸለሙ ጥያቄያችን የነበረው በዓለም አቀፍ ደረጃ የተለያዩ ቦታዎች ላይ ያሉ ድርጅቶች ቢሮዎችን ለማገናኘት የሚጠቅም የቴሌኮም አገልግሎት ምን ተብሎ ይጠራል የሚል ነበር። ትክክለኛው ምላሽ ኢንተርናሽናል ፕራይቬት ሊዝድ ሰርኪዩት ወይም IPLC ይባላል። ይህን ከመለሳችሁ እናንተ ተሸላሚዎች ናችሁ። ወደዚህ ሳምንት ጥያቄያችን ስናመራ ደግሞ በሀገሪቱ ለሚገኙ ሁለተኛ ደረጃ ትምህርት ቤቶች ደረጃቸውን የጠበቀና ወጥ የሆነ ተመሳሳይ ትምህርት ለመስጠት የሚያስችል አገልግሎት ምን ይባላል ይሰኛል የሳምንት ጥያቄያችን። ተመልካቾቻችን ትክክለኛው መልስ መስጠት የምትችሉት በ0946050505 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሑፍ መልእክት ይሆናል። ፕሮግራሞቹን በመምራት ከእናንተ ጋር ቆይታ ያደረኩት ተስፋዬ ዘውዴ ነበርኩ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ቸር እንሰንብት። አብሮ ካልንዳር የዘመነ Communication technology Namaste Namaste Abro calendar